ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት ምግብ አሰራር ይዤላችሁ መጥቻለሁ ፈላፈል አብረን እንስራው እንግዲህ በመጀመሪያ ሽንብራችንን መዘፍዘፍ አለብን የጣሳ ሽንብራ አይሆንም የደረቅ ሽንብራ ተዘፍዝፎ ነው እና ሽንብራ ነው የሚያስፈልገው በደቃቁ የተከተፈ ሽንኩርት ፓርስሊ በደቃቁ የተከተፈ ፓርስሊ የሲላንትሮ የተከተፈ ወይንም የድንብላል ቅጠል ቺሊ ፍሌክስ ወይንም የቃሪያ ፍሌክስ ነጭ ሽንኩርት ነጭ አዝሙድ ወይንም ኩሚን ኮረሪማ ፔኪንግ ሶዳ ዱቄት ጨውና ቁንደ በርበሬ በመጀመሪያ እንደዚህ አይነት ማሽን ያስፈልገናል እና መጀመሪያ ሽንብራችንን እንጨምራለን ይሄ ሽንብራ የተዘፈዘፈ ስለሆነ አልተቀቀለም እንዳትረሱ የተዘፈዘፈ ሽንብራ ነው 24 ሰዓት ትላንትና የዘፈዘፍኩት ሽንብራ ነው አሁን ፐርስሉን እንጨምራለሁ ሁሉንም ቅመሞች እንጨምራለን እና የሲላንትሮን እንጨምራለሁ የድንብላል ቅጠሉንም እና የቃሪያዋንም ቺሊ ፍሌክስዋንም ጨምራለሁ እና እዚህ ጋር ነጭ ሽንኩርታችንን እንጨምራለን ቀጥሎ ኩሚን ነጭ አዝሙድ ኮረሪማ እና ቤኪንግ ሶዳ እና የረሳሁት ረስቼ ነው ሽንኩርት የተፈጨውን ሽንኩርት አሁን እንጨምረዋለን ማለት ሁሉንም ነው ግን እንጨምረው በቃ የሚቀር ነገር የለም አሁን ዱቄታችንን ጨምረን እንዘጋና አሁን ብሌንድ ማድረግ ነው አሁን እንደገና ቼክ እናደርገዋለን ወደ ጥግ ያለውን ወደ መሃል እናስገብተን በደንብ ለመፍጨት እንዲያመቸን ሁሉ ጊዜ እየከፋፈተን ካላዳረስ ነው እኩል አይደቅም በደንብ ብሌንድ መሆን አለበት አሁንም እንደገና ከፍተን እንደገና ቼክ እናደርገዋለን ሁሌ ብሌንድ መሆን ስላለበት እንደገና እንነካካዋለን እየነካካን እንደዚህ እናዳርሰዋለን በደንብ ብሌንድ መሆን አለበት ለዚህ አውቄ ነው እንድታዩት ኮንሲስተንሲ ምን ያህል እንደሆነ እንድታዩት ብዬ ነው እስከመጨረሻው ማሳያችሁ አሁን እዚህ ጋር እንግዲህ የመጨረሻችን ነው ሳልትና ብላክ ፔፐር ቁንደ በርበሬያችን ሳልትና እናስተካክልና አሁን አንድ ያስተካክለን ይሄን ቀላቅለን በቃ ደረሰ ማለት ነው በቃ አለቀ ከዚህ በኋላ አንድ ቀላቅለን ጨረስን ማለት ነው አሁን እንግዲህ የሚቀጥለው ስቴፕ አሁን እነዚህ እያድበለበልን ማስቀመጥ ነው አሁን በዚህ በአይስክሪም ስኩፕ እየቀንትን እያልኩ እኩል እያመጣው
እንደ ኳስ እንደ ቦል እያድቦለቦልኩ አስቀምጣለሁ። አሁን ልክ እንደዚህ የማደርግበት ምክንያት በመለካበት ምክንያት ሁሉም አንድ አይነት እኩል የሆነ እንትን እንዲኖራቸው ነው። ኩክ በምናደርግበት ጊዜ እኩል ይበስላሉ ማለት ነው። ለዚህ ነው እየለካን በምናስቀምጠው ለማብሰል እንዲያመቸን ነው። አለበለዚያ አንዱ ያበስልም አንዱ እንትን እና እንደዛ እንዲረዳን ሁሉንም በአንድ መጭለፊያ እኔው በአይስክሪም ስኩፕ ነው የምጠቀመው፣ ግን በፈለጋችሁት ማለት ትችላላችሁ። ግን በአንድ አይነት ሜዠሪንግ እንትን ቢሆን ቆንጆ ነው የሚሆነው። በኋላ ስታድቦለቡሉትም ጥሩ ነው የሚመጣው። አሁን ታዩታላችሁ እኔ እንዴት እንደምሰራው። አሁን ሁሉም እኩል ሳይዝ እንዲኖራቸው ነው በዚህ የምጨልፈው። መጨረሻ ላይ በእጅ ይዘና በእጅ አድቦለብለዋለሁ ማለት ነው። እና ተከታተሉት። አሁን እንግዲህ ያው እየጨረስኩ ነው። ቀጥዬ ደግሞ ምን እንደማደርግ አሁን እንግዲህ ያሳያችኋለሁ። አሁን በእጄ እያንዳንዷን የጨለፍኳትን እያድበለበልኩ ሼፕ አወጣላታለሁ። በኋላ እንትን ስል ድቡልቡል ሆኖ ሼፕ ይዞት እንዲወጣ እያንዳንዱ እንደዚህ እያዝኩ አድበለብለዋለሁ ማለት ነው። ከዛ በኋላ እንዲህ ከሆነ መጥበሻ አዘጋጅተን በመጥበሻ እንጠብሰዋለን ማለት ነው። እሱን ስቴፕ ይሁት እንግዲህ አሁን እንግዲህ መጥበሻችን እናግለዋለን። ኦይላችን እስከሚግል ያው 350 ፋራናይት መሆን አለበት። ወይንም ደግሞ አንዷን ቦል አንስታችሁ በትራዲሽናል ላይ መጨመር ነው። ከተፍለቀለቀች ሬዲ ሆናለች ማለት ነው። ያው እኔ አሁን ስከታት አያችኋት እንዴት እንደተፍለቀለቀች፣ በቃ ሬዲ ነው ማለት ነው። አሁን ከዚህ አንድ በአንድ ጨምራችሁ ይሄ በቃ ሁሉም ያውቀዋል። ይሄንን ፍራይ ማድረግ ነው። ይሄንን በእንቀቅልና እንጠብሰውና እናወጣዋለን ማለት ነው። በቃ ይሄ ነው። ይሄ ስቴፑ ይሄ ነው። በቃ የፈላፈል ስቴፑ ይሄ ነው። ከዚህ በኋላ አቀራረብ ነው። ይሄ ምንም እንትን የለውም። ይሄ ነው በቃ ዘይት ውስጥ እንደዚህ እንጠብሰውና እናወጣዋለን ማለት ነው። አለቀ። ከዚህ በኋላ እንግዲህ እንትን ቴብሉ ላይ ነው ማሳያችሁ እንዴት እንደሚወጣ። አሁን ይሄንን በሙሉ ጨመርኩት። ከዛ በኋላ አሁን ይሄ ሲደርስ አወጣዋለሁ ማለት ነው። ይሄ ጎልደን ሲሆን ነው የምናወጣው ማለት ነው። በቃ አለቀ ማለት ነው። አሁን ይሄ እንትን ስላለ በአንዴ ይደርሳል ማለት ነው። ብዙም አይቆይም። ይኸውላችሁ እንግዲህ ይሄንን መስሎ ወጥቷል። ይኸውላችሁ ጎልደን ማለት እንደዚህ ነው። ይሄንን መስሏል። አሁን እንግዲህ አቀራረቡን እንዴት እንደሆነ አሳያችኋለሁ። እንዴት እንደሚበላም አሳያችኋለሁ። የምታውቁት ትኖራላችሁ፣ ግን ለማያውቁት አበላሉ አቀራረቡ እንዴት እንደሆነ ላሳያችሁ። አሁን ሁለት አይነት አቀራረብ አለው። አንዱ በፒታ ብሬድ ሲሆን፣ አንዱ ደግሞ እንደዚሁ እንዳለ ነው። አሁን ይሄ የምታዩት ታሂኒ ነው። ታሂኒ የሴዛም የተፈጨ ሴዛም። አሁን እሱ ላይ ሎሚ እንጨምራለን ታሂኒ ሶስ ለማዘጋጀት። አሁን እንደዚህ በምንቀላቅልበት ጊዜ ሁለቱን ይወፍራል። አሁን በሚወፍርበት ጊዜ አሁን እንዲስታዩት ታሂኑና ኦይሉ ሌመኑ ሲጨመር ይወፍራል። አሁን እዚች ላይ ትንሽ ውሃ እንጨምራለን ቀጠን ለማድረግ። አሁን ውሃ ጨመር ስናደርግባት ቀጠን ትላለች። ይሄ በቃ ምንም አያስፈልገውም። ራሱን የቻለ ሶስ ነው። የታሂኒ የህሙስ የሚሰራበት የታሂኒ የሰሊጥ እንትን ነው። የሰሊጥ የተፈጨ ሰሊጥ ነው። ልክ እንደ ቅቤ ወጥ ሆኖ ማለት ነው። ሲፈጭ እንደዚህ ነው የሚሆነው ሰሊጥ እና የተፈጨው ሰሊጥ ነው። እና እሱ ላይ
ታሂን ይሉታል አረቦች። አሁን ይሄው ሶሳችንን ሰራን። አሁን እሱን ወደ ጎን እናደርግና አሁን ፒታ ብሬዳችን እናመጣለን። ይሄ ፒታ ብሬድ ለሁለት ቆርጫው ነው። ይሄው እንደምታዩት እንደዚህ ቆርጫው ነው እና አሁን ምን አደርጋለሁ? አሁን ውስጡን ከፍተዋለሁ። አሁን ይሄው ላሳያችሁና ይሄው ቦሉ የሰራሁት ፈላፈሉ ይሄውና አሁን ይሄ ፈላፈል እዚህ ፒታ ውስጥ ለመጨመር ነው። አሁን ከፍቼ ያሳያችኋል። ይሄ ፈላፈል ውስጡ አረንጓዴ ነው። ሜክ ሹር ግን እንደዚህ መብሰል አለበት እና ይሄንን እሱን እንደዚህ እናደርግና ከታለን። ይሄኛውን እንደዚህ እንቆርጥና እንደዚህ እንከታለን። አሁን ይሄ በፒታ ብሬድ ለመብላት ነው። አሁን ያዘጋጀሁት ቲማቲም እና ሰላጣ አለ። አሁን ሰላጣውን ውስጡን ከታለን። እንደዚህ ውስጡን ሞላዋለን። ኩከምበር ቆረጥ አድርገን ላበላል ነው ማሳያችሁ እንጂ የሆነ እንትን አይደለም። አሁን እንደዚህ አድርገን ይቺን አሁን እንደዚህ ሳንድዊች ሰራ ማለት ነው። ቀለል ያለ ሳንድዊች። አሁን እዚች ላይ አሁን እንደዚህ እንሞላና ይሄን እንደዚህ እንዳለ አሁን ቆይ ዞር አድርጌ ላሳያችሁና ይሄን ይሁት። አሁን ይሄን ታይኒ ሶስ ያደረገው የጠበቅነው አንዳል እሱ እላው ላይ ፍስስ እናደርግበታለን። ይሄ ደንበኛ የቬጂቴሪያን ሳንድዊች ነው። ምንም እላው ላይ ስጋ ምንም አይነት የወተት ፕሮዳክት እንኳን የለውም። ይኸውላችሁ ይሄ አንድ ሳንድዊች ይሄ ለአንድ ሰው ምሳ በቂ ነው። ቆንጆ ቬጂቴሪያን ጤናማ የሆነ ምሳ ያለው ማለት ይሄ። እዚህ ላይ እንግዲህ እንደምታውቁት ሽንብራ ራሱን የቻለ ፕሮቲን ያለው ነው። አሁን ደግሞ በሌላ መልኩ ደግሞ ስናየው ይኸውላችሁ እንደዚህ አድርገን ማቅረብ እንችላለን። የታሂኒ ሶሱን መሀል ላይ አድርገን አራውንዱን አድርገን በቦሉ ከበን እንደዚህ እያጠቀስን አንዷን አንስተን እንደዚህ አጥቀሰን መብላት እንችላለን። እና በቃ እንደዚህ በህብረት ጠረጴዛ መሀል ቁጭ ብሎ በቃ እንደ ቡና ቁርስም እንደ ስናክም ሆኖ ሊበላ ይችላል። እና ከምግብ ጋርም ይቀርባል። አሁን ይሄ ደንበኛ የቬጂቴሪያን ምግብ ነው እና በጣም ቆንጆ ነው። በጣም ወደ ኢስት አካባቢ በአረቡ ዓለም በጣም የተወደደ ምግብ ነው እና እኛም ብንለማመደው ይሄ በጣም ቆንጆ አይነት ምግብ፣ ቀለል ያለ ምግብ ነው እና ለመስራቱ ከባድ አይደለም። ሞክሩት። ስላያችሁኝ፣ ስለተከታተላችሁኝ፣ ስለ ኮሜንት፣ ስለ ሁሉ ነገር አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩ።